حلالك حلالنا سنك حلالنا ነው አሸንዳ በትግራይ አካባቢ በጣም አንድ ትልቅ በዓላችን ነው። ከአመት ጋር የተያዘ ነገር አለው። ስለዚህ አሸንዳ በተለመደ ጓይላው ይሰራል። ለክሊፉን በጣም ሙስ ከመቶ ሴቶች የሚሆን መሰብሰብ ከባድ ነው። ለባህሉ የሚሰሩ ሽሩባ እንዲሰሩ ልብሳቸው ባህላቸው ያደረጉ ወንዶች አሉ። እዛ ቪዲዮ አይተው ከሆነ የተላጩ እናምን ያ ባህል ነው ወላ አባክሮስ የሚባለው እናምን ያ ነገር ለማድረግ በጣም ኦልሞስት ኮርኒሽ ለማድረግ ብቻ 2 ሳምንት ፈጅቶብኛል። ዝናብም ነበር የሚገርምህ ያኔ ክረምት አይደለም ግን ዘነበ ዝናብም አቋርጦናል ፕሮግራሙ። እንጂ አጋሪው የሰራነው ቱር መቀሌ ያረግን አሸንዳ ባህላችን ምን ያህል ፕሮሞትድ መሆን እንዳለበት ያ ከተማው ሰው ተባብሮናል። ስፓልት ሲዘጋ እና ምን ብቻ በጣም አሪፍ ጊዜ ነበር። ሳይድ እንዴት እድማና እጅሳ አይተኩን እዛ ሴቶቹም ቀጥረናቸው ምናምን ፕሮግራም አይደለም የሰራ ነው። ድንገት ያልፉ የተጠቀማቸው ሰዎች አሉ። ካልዘን ቆልዑ ተፈትሪም ነው ካሜራ ከትሪ እስቲ ዙራ ተነስተ ነው ቆይ ቆይ እንደዚህ እናረጋለን።
የፖሊስ ኦርኬስትራ የክልል ትግራይ ተባብሮናል። ማርሽ ባንድ እንዲወጣ አድርጓል። ያ ድራምም የነሱ ነው። ጋሪ ላይ ሰቅለ ምናምን ስንሰራው ሪስክ ነው እሱም ሰጥቶናል። በመላው እዛ ያለው ወንዶችም ሴቶችም ደግሞ ሁሉም በትብብር ነው የሰሩት ይለና خي سلاموي من خوانكي سميع فانا في الماويت زلال من بر على حزبي حد اسمه عشان دانا يكبر ለቆልዑ አሸንዳ ነው የሰራው ለነሱ ማለት ነው። ባላቸው እንዴት መጠበቅ እንዳለባቸው እንዴት ማማር እንዳለባቸው አሸንዳውን አክብሩ ነው ሐሳቡ ማለት ነው። ግላይድ ካም ተጠቅመናል በሁለት ሰበንዲ አንድ ደሞ ዲ600 ካሜራ ተጠቅመናል። አሸንዳ ይትገብሪ ደግሞ አብዛኛው ሰው ይሄ ሴት ነው የሴቶች ነው ብሎ ብዙ ኮሜንት ሰጥቶኝ ነበር። ይሄ ግን ባህላችን ስፖነ ድረስ ለሴት ብቻ ለነሱ ብቻ የሚመለከት ብቻ አይደለም ለኛም ሴቶች እናታችን ናቸው እህቶቻችን ናቸውና
የነሱ ጉዳይ ለኛም ይመለከተናል በማለት ነው የሰራሁት። ከዘንዶ ለየት የሚያደርገው ነገር አሁን በደማቅ ሁኔታ ነው የሚከበረው። አንድ ፌስቲቫል ይዘጋጃል። እዛ ፌስቲቫል ላይ ከተለያየ ሀገሮች ይመጡና ከትግራይ ክልል ማለት ነው ከተለያየ መጥተው አንድ ላይ ሆነው ይወዳደራሉ። ባህላቸውን የሚያስተዋውቅበት ነው ነው እና በደማቅ ሁኔታ ነው የሚከበረው። ያወለ አለ ስነት እንትል አለ ግራ ገመን እንትል ተሰን ወራ ያው እንደ ባህሉ አይደል ምንም ማለት ሙሉ ለሙሉ ሊሰራ አይችልም። ያው ባለው እንትን ነው የምንሰራው። ማቴሪያሎቹ ብዙ ተጠቅመናል ባለው የህዝቡን እንትን የባህሉን ነገር ግን ሙሉ ለሙሉ ላይሆን ይችላል። እንደ ድሮ እንደ ሴቶች እንትን ተቀምበት ነገር ላይሆን ይችላል። እና ግን ቀረን የሚለው ነገር ብዙ ነገር የለም። ኤዲቲንግ ስንሰራው ያው በፋይናል ካት ፕሮ ነው የተሰራው። ያው አፍተር ኢፌክትም ተጠቅም ያለው ደረል ሰርቻቸው እንጂ ዘር አማውስ ትግሬ ነው ስለፈላው አማውስ ትግሬ ባላር ግን ደረ አውሰሰ በአንድ ካሜራ ከምትቀርጸው በሶስት ካሜራ ቢቀርጽ ይሻላል። ምክንያቱም ብዙ ናቸው ወደ 30 የሚሆኑ ሴቶች ሁለተኛ ከመስደገፍ ያው ጊዜም ይቆጥብልሃል ኮንቲኒቲም ራሱ ይጠብቅልሃል። ያ ጊዜ አጭር ለነበረው በሶስት ቀን እንትን ነው የጨረስነው። ያው ከነዲቱንጉ አራት ቀን ምናምን እንደፈጀልን ብዙ የፈጀ ነገር ያን ነበር። አሁን የሁሉም ባህል ሊገልጽ አይችልም። አሁን በትግራይ ብዙ ባህሎች ያለው የአጋሜ ያለ የተንቢን አለ የራያ ባህል ለብቻው ነው የብዙዎች ባህል ነው ያለውና ዝም ብለን እንደ እንትን ነው ባህል ነው የወሰነው የእንደርታ ባህል ነው የወሰነው እንጂ ብዙ እንትን አለ እንደ ክልል አይገልጽም። ብዙ ባህል ብዙ ይቀራናል እንትን አለ እና ለቀጣይ ያው በሌሎች እንትን እንሰራለን ብለን እናስባለን። ያው አሸንዳ መቼም ዳሬክ ያታረገው ባህሉ ነው። ያው
ጠይቀህ ያንን ነገር ነው የምትሰራው እንጂ እንዲህ ብለህ ራስህ የምትፈጥረው ነገር የለም። ከፍርክ ማለት ይለያ ድህር ሰዓት ግን በቃ ከፍርክ እናቶችን ጠይቀን ምን ምን ድሮ ያሁኑ ቢያንስ አሁንም አንዳንድ ባህል የሚቀራለ ምን ያንገት አሁን ምን ያረጋሉ፣ የጆሮ ጌጥ ምን ያረጋሉ፣ ምን አይነት ሽሩባ ይሰራዋል፣ ዝብጦም ይባላል እስኪያ የሚደረግ እሱን አሸንዳ እያንዳንዱን። አሁን በመቀሌ ላይ ከተማው ላይ ጀርሲ የሚባል ነገር ይዘወተራል። የድሮ እናቶቻችን የሚያረጉትን ጥልፍ ነበር እና አዎ ጀርሲ የሚባለው አሁን በዘመናዊ ስታይል የተሰራ ያው ልክ እንደ ጄኔሬሽኑ ይሄ ነው በጀርሲ ነው ይሄ ነው። ድሮ ግን በእናቶቻችን ጥልፍ ነበረ። አሸንዳ ማለት ትልቅ ባህል ነው። በትግራይ ደረጃ ስታየው በጣም ትልቅ ባህል ምንም ለሆነ ከዚህ በሴቶች አንጻር ምንም ይከባል በየአመቱ ነው የሚከበረው። ግን አሁን ትንሽ እየተረሳ ነገር ይመስለኛል። አንድ ባህል ሰው ምንትን እያደረገው እና ባህሉ እንዳይረሳ የሚያነሳሳ ጥሩ እንትን ነው። የድሮውን እንትን ይዞ እንዲሄድ የድሮውን ባህል መቅረት እንደሌለበት የሚገልጽ ነው እና ቆንጆ እንትን ነው። يمان عليهم سخن قام زم اتا اما اتا عليهم سخن مت بين لا قاو اغني بلا اني ملو كليبوچن ستسرو سبيشالي بحالو لاي مياتكر زفن لاي يون يونه فيلم لاي بتسرو ياو مين ملكتهون سو تلالقوچن نو منو طيقاچو سميتاو نو سايون ልክ ጠይቃችሁ እንደ ጠይቀን እንደሰራ ነው ቢሰራ አሪፍ ነው ላለው። አረ አፍነን ከሳቀሶ ኢናቅ አላና ሲናቅ አላና ሲናቅ ተስማና ሲናቅ አላና ሲናቅ ተስማና ሲናቅ አላና ሐደግ ሐደግ ስታብ ساعة تقاشم دام عن تأخير يخبر
وزوى زب لقوي بالحشم شير محن قطع زبطون بار عبيد كيك عالبو اسر عالوك ساد اقرخي يبح ملك عريخة زقايتي والعشن لعريخة تتحاتا عشان دابلاز ورازو عدس بلاز للا سلازم جيغانو عدس سلام قينا تاقعت كبرو وتحن كان نخل يزي ايو دقو سيما ولد دخل تلفي يا محركي